የትንቢት አነጋገር ዘይቤና አፈጻጸም መጽሐፍ ቅዱሳዊ የሆኑ ትንቢቶችን በትክክል ለመረዳትና ለመተርጎም የትንቢትን የአነጋገር ዘይቤና አፈጻጸም ሁኔታ በሚገባ መረዳት ወሳኝ ጉዳይ ነው የትንቢት ቃል በግልጽ የተነገረና እንዳለ በቁሙ የሚፈጸመ አይነት አለ በዘይቤ የሚነገር አለ ለጊዜው በአንድ አይነት ተፈጽሞ ለዘለቄታው ደግሞ በሌላ አይነት የሚፈጸም አለ በአጠቃላይ ትንቢት ብዙ መንገዶች አሉት ታዲያ ትንቢቱ በየትኛው መንገድ እንደተነገረ መለያው ምንድን ነው አንዳንዴ የራሱ የትንቢቱ አገላለጽ ትንቢቱ የተነገረበትን ሁኔታ ያመለክታል የብሉይ ኪዳን ነቢያት ክርስቶስ የአብርሃም ልጅ እንደሚሆን ዘፍጥረተ 22 ቁጥር 18 ወይም ደግሞ ከሙታን እንደሚነሳ መዝሙር 15 ቁጥር 10 ሲናገሩ እንዳሉ በቁማቸው የተፈጸሙ ቀጥተኛ ትንቢቶችን ነበር የተናገሩት በሌላ በኩል ግን ኢሳይያስ ስለ ዮሐንስ መጥምቅ የእግዚአብሔርን መንገድ በምድረበዳ በዳ የሚጠርግ ለአምላኩ ጎዳናን በበረሃ የሚያስተካክል ኢሳይያስ 40 ቁጥር 3 ብሎ ትንቢት ሲናገር ዮሐንስ በፍልስጤም ምድረበዳ በዳ የመንገድ ሥራ ፕሮጀክት እንደሚቀይስና የጠርጊያ መንገድ ሥራ እንደሚያከናውን መናገሩ አልነበረም ትንቢቱ ዮሐንስ መጥምቅ ለኢየሱስ ክርስቶስ ተልእኮ የሰዎችን የልቡን በጌታችን በጌታችንና በአምላካችን በኢየሱስ ክርስቶስን ለማመን የሚጠርግና የሚያዘጋጅ መሆኑን የሚገልጥ ዘይቢያዊ አገላለጽ ነው እንጂ የማቴዎስ ወንጌል ምዕራፍ 3 እንዲሁም ነቢዩ አንበሳ እንደ በሬ ገለባ ይበላል ኢሳያስ 11 ቁጥር 7 ብሎ ሲተነብ እግዚአብሔር በተነገረው ዘመን የአንበሳን የውስጥ ስነ ህይወትና የአመጋገብ ስርዓት ከስጋ በልነት ወደ ገለባ በልነት ይለውጧል ማለቱም አይደለም የተለያዩ ህዝቦችና ነገዶች ወደ እርሷ በአንድነትና በፍቅር ከመምጣታቸውና ከመሰብሰባቸው የተነሳ የክርስቶስ ቤተክርስቲያን የሚኖራትን ሰላም በምስጢር ማመልከቱ ነበር ኢሳይያስ 11 ቁጥር 10 5 12 ስለዚህ የመጽሐፍ ቅዱስን ትንቢት የተነገረበትን ሁኔታ በትክክል መረዳት ወሳኝ ነገር ነው አለዚያ ዘይት ከሙ በእያይምሮ መጻሕፍት ወይ እግዚአብሔር መጻሕፍትንና የእግዚአብሔርን ኃይለ ትስት ተስታላችሁ እየተባለው እንዳይደርስ መጠንቀቅ ይገባል ማቴዎስ 22 ቁጥር 30 ትንቢቶቹን የተናገሩት ነቢያት ራሳቸው እንኳን ሁሉንም የተናገሯቸውን ትንቢቶች ትርጉም በጊዜውም ሙሉ በሙሉ ተረድተዋቸዋል ለማለት ማለት ለምሳሌ ነብዩ ዳንኤል መልአኩ ገብርኤል ራእዩን ካሳየው በኋላ እንዲህ ብሏል እኔም ዳንኤል ተኛው አያሌም ቀን ታመምኩ ከዚያም በኋላ ተነስቼ የንጉሱ ንስራ እሰራ ነበር ስለ ራእዩም አደንቅ ነበር የሚያስተውለው ግን አልነበረም ዳንኤል ስምንት ቁጥር ሐዋርያው ቅዱስ ጴጥሮስም ይህን በተመለከተ ሲናገር እንዲህ ይላል ለእናንተ ስለሚሰጠው ጸጋ ትንቢት እየተናገሩ ነቢያትስ ስለዚህም መዳን ተግተው እየፈለጉ መረመሩት በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስን መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር አንደኛ ጴጥሮስ 1 ቁጥር 10 የእግዚአብሔርን የማዳን ዕቅድ ለብሉይ ኪዳን ነቢያት ወደፊት በሐዲስ ኪዳን ሲፈጸምና ጊዜው ደርሶ በሚደረገው ነገረ ስጋዊ በጋድ እስኪታይና እስኪታወቅ ድረስ ያነ ጊዜ ግን ገና የሐዲስ ኪዳኑን ያህል ያልተገለጠ ምስጢር ነበር ቅዱስ ጳውሎስ ይህን በኤፌሶን መልእክቱ በሚገባ አብራርቶታል ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም በማለት ኤፌሶን 3 ቁጥር 3 ሐዋርያት እንኳን ጸጋ መንፈስ ቅዱስን እስኪቀበሉ ድረስ ከጌታችን የሚሰሙትንና የሚያዩትን ነገር ምስጢሩን በሚገባ አያስተውሉትም ነበር ዮሐንስ ወንጌል ምዕራፍ 2 ቁጥር 21 ሌላው ትንቢት የሚነገርበትና የሚፈጸምበት መንገድ በምሳሌ ወይም በተምሳሌት ሊሆን ይችላል ንጉስና የእግዚአብሔር ካህን የነበረው መልከጼዴቅ በመስቀሉ በመስቀሉን ነግሶ በፍቅር የሚገዛንና እንደ ሊቀ ካህናትነቱ የሚያገለግለን የኢየሱስ ክርስቶስ ትንቢታዊ ተምሳሌት ነበር መዝሙር 19 ቁጥር 4 ብራውያን 5 ቁጥር 5 ብራውያን 7 ቁጥር 1 የዮናስ በአሳ አንበር ሆድ ውስጥ ሦስት ቀንና ሌሊት መቆየቱና ከዚያም መጉዳት ሳያገኘው በህይወት መውጣቱ የጌታችን በከርሰ መቃብር ሦስት ቀንና ሌሊት መቆየቱና የትንሣኤው ተምሳሌታዊ ወይም ስዕላዊ ትንቢት ነበር ማቴዎስ 12 ስለሆነም ተምሳሌታዊ አገላለጽ ሌላው የትንቢት አይነት ነው አንዳንድ ትንቢቶች ደግሞ ተፈጸመው ነገር ግን በሚገባ ለማያስተውሉ ሰዎች መፈጸማቸው ግልጽ ላይሆኑ ይችላሉ ኤልያስ ከመሲሁ መገለጥ አስቀድሞ ይመጣል ተብሎ በነቢዩ በሚልኪያስ የተነገረው ትንቢት የተፈጸመው በዮሐንስ መጥምቅ መምጣት ነበር ምክንያቱም ኤልያስ ከጌታችን ከኢየሱስ ክርስቶስ በስጋ መገለጥ ስድስት ወር ቀደም ብሎ መንገዱን ያዘጋጅ ዘንድ ይመጣል የተባለው በቁሙ ኤልያስ ሳይሆን በኤልያስ መንፈስ የሚሄደው ዮሐንስ መጥመቅ ነበርና ነው መልአኩ ገብርኤል ዮሐንስ ገና ሳይጸነስ ለአባቱ ለዘካርያስ እንዲህ ሲል እንደተናገረው እርሱም የተዘጋጁትን ህዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስም መንፈስና ኃይል በፊቱ ይሄዳል ሉቃስ 1 ቁጥር 17 ነገር ግን ጻፎችና ፈሪሳውያን ደቀ መዛሙርቱም ጭምር የትንቢትና አፈጻጸም አልተረዳቸውም ነበር ሐዋርያት ጌታን እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል ሁሉንም ያቀናል ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደ ነገራቸው አስተዋሉ ማቴዎስ 17 ቁጥር ለነቢዩ ኤርምያስ የታየው የለውዝ በትር ኤርሚያስ 1 11 በቁሙ ለውዝ እንዲያይ ሳይሆን የእግዚአብሔርን ጠባቂነትና ትጉህነት ከዚህም እየተነሳ ቃሉን ሳይፈጸም እንዲቀር የማያደርግ መሆኑን ለማመልከት ነው አንዳንድ ትንቢቶች ደግሞ ለጊዜው በአንድ ነገር በፍጻሜው ደግሞ በሌላ ነገር ይፈጸማሉ ለምሳሌ በናታን ትንቢት ለዳዊት ተስፋ አድርጎ የተሰጠው ልጅ ሁለተኛ ሳሙኤል ምዕራፍ 7 ለጊዜው ንጉሥ ሰሎሞን ሲሆነ ፍጻሜው ደግሞ መሲሁን ንጉስ ኢየሱስ ክርስቶስ ነው ነቢዬ ያነስ ለከሙ ዘከማየ አሃዊ ክሙ ከመካከላችሁ እንደ እኔ ያለ ነብይ ያስነሳላችኋል እያለው ለጊዜው ለኢያሱስ የሆነ ፍጻሜው ግን ለኢየሱስ ክርስቶስ ነበር ዳግም ቁጥር ኢያሱ ራሱ ከስሙ ጀምሮ እስከ ድርጊቱ የክርስቶስ ምሳሌ ነበር ኢያሱ ከአሕዛብ ነገሥታት ጋር ተዋግቶ እስራኤል ዘስጋን ምድረ ርስት ከነአን እንዲገቡና እንዲወርሱ እንዳደረገ ሁሉ መድኃኒ ዓለምም አጋንንትን በመስቀሉ ድል አድርጎ ምእመናንን ሰማያዊ ርስተ መንግሥተ ሰማይን አውርሷልና አብርሃም ምድረ ርስትን በኢያሱ ሰማያዊ ርስትን ደግሞ በኢየሱስ ክርስቶስ ወረሰ በሐጌ መጽሐፍ የተነገረው ዘሩ ባቤል የሚወክለው ወይም የሚያመለክተው በቁሙ ራሱን ዘሩባቤልንም እንዲሁ ደግሞ መሲሁን ኢየሱስ ክርስቶስንም ነው ሌሎች ትንቢቶች ደግሞ ፍጹም ዘይቢያዊ ናቸው ለምሳሌ ነቢዩ ኢሳይያስ በዘመኑ መፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ከኮረብቶችም በላይ ከፍ ከፍ ይላል ብሎ የተናገረውን ትንቢት ይዞ በዘመኑ መጨረሻ የጽዮን ተራራ በግዝፈት በአለም ካሉት ተራሮችና ኮረብቶች በላይ ከፍ ከፍ ይላል ብሎ መጠበቅ ወይም ማሰሞኝነት ነው አገላለጹ ዘቢያዊ ነው ተራራ እዚህ ላይ የሚወክለው በዚህ ዓለም በሰዎች ዘንድ ከፍ ያሉና የተከበሩ ነገሮችን ሲሆን የእግዚአብሔር ቤትም በዚህ ዓለም ካሉ ከአሕዛብ የተጣውታትና ከማያምኑት ቤተ ጸሎታት በምትሰጠው ጸጋና በክብሯ ፍጹም ከፍ ከፍ ያለችና የማትወዳደር ልዩ ሰማይ መሆኗን መግለጹ ነው የዘመኑ ፍጻሜ ተብሎ የተገለጸውም እግዚአብሔር ወልድ ሰው የሚሆንበት የሐዲስ ኪዳን ዘመን ነው አራት ቁጥር አራት እንዲህ አይነት ብዙ ትንቢቶች ይገኛሉ ሌላው ጉዳይ ትንቢት የሚፈጸምበት ጊዜ ነው አንዳንድ ትንቢቶች በቅርብ ጊዜ ውስጥ የሚፈጸሙ ሲሆኑ ሌሎች ደግሞ ፍጻሜያቸው ከመካከለኛ እስከ ረጅም ዘመን የሚወስዱ አሉ። በአጭር ጊዜ ውስጥ ከተፈጸመው መጽሐፍ ቅዱሳዊ ትንቢቶች መካከል ለምሳሌ በአፍኒንና በፊናሐስ ላይ ይመጣል ተብሎ የተነገረው ማዕት ወዲያውኑ ደርሶባቸዋል። አንደኛ ሳሙኤል 2 ቁጥር 4 ለሰሎሞን መንግስቱ እንደሚከፈለ የተነገረው ትንቢትም በቀጣዩ ዘመን በልጁ በሮባአም ተፈጽሟል። በሰማሪያ ታላቅና ጽኑ ረሃብ በሆነበት ዘመን ነቢዩ ኤልሳ እግዚአብሔር እንዲህ ይላል ነገ በዚህ ጊዜ በሰማሪያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል ሁለትም መስፈሪያ ገብሰ በአንድ ሰቅል ይሸመታል አለ በማግስቱም መልክ እግዚአብሔር በነቢዩ አፍ እንደተናገረው ሆነ ይህን ሲናገር የተጠራጠረው የንጉሱ ባለሟል ግን እንደተነገረበት የተባለው ሲሆን በአይኑ አይቶ ግን ሳይቀም ሰው ሞተ ሁለተኛ ነገስት ሳባት ዳዊት በበደለ ጊዜ የተፀነሰው ልጁ እንደሚሞት ተነገረው ሞተም ኢዮስያስ የሚባል ንጉስ የሚነክስም መሆኑና የሚፈጸማቸው ተልእኮዎች የተነገሩት ከመፈጸሙ ከ300 አመታት ቀድሞው ነበር አንደኛ ነገስት 12 እና 13 ሁለተኛ ነገስት 23 ይህ ትንቢት ኢዮስያስ ከመወለዱ ገና ከ300 ዓመታት በፊት ኢዮስያስ ብሎ በግልጽ በስሙ ጠርቶ የተነገረ ትንቢት ነበር የፋርሱ ንጉሥ የቂሮስ መነሳትና እስራኤላውያንን ከባቢሎን መርኮ ነጻ እንደሚያወጣቸውና ወደ ሀገራቸው እንደሚመልሳቸው የተነገረው ከመንገሱ ከ150 ዓመታት በፊት ቀደም ብሎ ነበር ኢሳይያስ 45 ቁጥር 1 ጀምሮ ይህም ትንቢት ስለ ኢዮስያስ እንደተነገረው ትንቢት ከመሆኑ በፊት ቂሮስን በስሙ ገልጾ የተነገረ ግልጽ ትንቢት ነበር የህዝቦችና የከተሞች የወደፊት ሁኔታም በቅዱሳት መጻሕፍት በትንቢት አስቀድሞ ተነግሯል ነቢዩ ዳንኤል ስለ ባቢሎን ስለ ፋርስና ሜዶን ስለ ግሪክና ስለ ሮማ መንግስታት የተናገራቸው ትንቢቶችም ሁሉም በሚገርም ሁኔታ የሆኑና የተፈጸሙ ናቸው ዳንኤል ቁጥር 7 ከሁሉም በላይ ግን የብሉይ ኪዳን ትንቢቶች ትኩረትና ዓላማ ስለ መሲሁ ስለ ኢየሱስ ክርስቶስ ነው ከ800 በላይ ገዳማ ከሚሆኑት የብሉይ ኪዳን ትንቢቶች ቢያንስ 300 ያህሉ በክርስቶስ መምጣት ዙሪያ የሚያጠነጥኑ ናቸው ይህን ጉዳይ ወደ ኋላ ላይ እንመለከተዋለን። በብሉይ ኪዳን ትንቢት ተቋርጦበት የነበረው ዘመን ትንቢትና ነቢያት ከነብዩ ምልክያስ ወዲህ የነቢያት ትንቢት ዓላማና መዳረሻ የነበረው ኢየሱስ ክርስቶስ በስጋ እስከተገለጠበት ጊዜ ድረስ ተቋርጦ ነበር በመቃቢያን ዘመን ትንቢት አልነበረም እስራኤላውያንም ይህን የትንቢትና የነቢያት መግታት በሚገባ ተገንዝበውት ነበር ሀብተ ትንቢት እንደ ቀድሞ ዘመን እንዲመለስላቸውም በመጠባበቅ ላይ ነበሩ ያ የሆነበት አንደኛው ምክንያት የትንቢት አስፈላጊነቱ አብቅቶ ስለነበር ነው እስከ ሀዲስ ኪዳን ዘመን ድረስ የሚያስፈለገው የሃይማኖት መገለጥና ለመልካም መግባር ህይወት የሚሆነው ህግ ሙሉና ግልጽ ሆኖ ተሰጥቶ ስለነበር ነው ህዝቡ በመጽሐፍትና በህግ አዋቂዎች ትምህርቱ እየተሰጠው ስለነበርም ነው ሌላው ምክንያት ደግሞ እስከዚያ ዘመን ድረስ እየተነገሩትን ቤቶችን እያሰላሰሉና እያስተዋሉ የመፈጸሚያ ዘመናቸውን እንዲናፍቁ ለዚያም ራሳቸውን በመንፈስ እንዲያዘጋጁ ለማድረግም ነበር የተነገሩትን መሲሐዊ ተስፋዎች ሊፈጸሙ መቃረባቸውንም ይገነዘቡ ነበር በመካከል የትንቢት መገታተ ይህን ጉጉታቸውን እየበለጠ እንዲያደርገው ነበር ስለዚህ ብሔር በብሉይ ኪዳን ነቢያትና የእነርሱ የትንቢታቸው ፍጻሜና አክሊል በሆነው በኢየሱስ ክርስቶስ መገለጥ መካከል የተወሰነ የጊዜ ክፍተት እንዲያልፍ ማድረጉ ያልተገባ አልነበረም ትንቢት አስቀድሞን ነጋሪ ወይስ እንዲሆን አድራጊ ምክንያት አንዳንድ ሰዎች አንድ ነገር ሲከሰት ምን ይደረግ ትንቢቱ ተነግሮ የለ ሊሆን ግድ ነው ትንቢቱ ነው ይላሉ ይህ ማለት ምን ማለት ነው ከመሆኑ አስቀድሞ በትንቢት ስለተነገረ ተነገረ ትንቢቱ ያን ክስተት እንዲፈጸምና እንዲሆን አደረገው ለማለት ነው አንድ ነገር የሚሆነው አስቀድሞ በትንቢት ስለ ተነገረ ነውን እንዲያ ቢሆንም ማኖሮ ማለትም አስቀድሞ መነገሩ እንዲሆን የሚያደርገው ቢሆን ኖሮ እግዚአብሔር ሰውን በተለያየ መንገድ ማስተማርና ማስጠንቀቅ ለምን አስፈለገው ነበር ምክንያቱም አስቀድሞ ስለተነገረና ያመን ነገሩን ነገሩን እንዲሆን ስለሚያደርገው ትንቢቱን ከተናገረው በኋላ ሰውን ማስተማሩ ማሳሰቡና በተለያየ መንገድ መምከሩ ትርጉም የሌለው ነገር ይሆናል እግዚአብሔርንም የተናገረውን እንደማያስቀረው እያወቀ ሰውን በከንቱ የሚናገር ያስመስለዋል ስለሆነም ትንቢት በራሱ አንድን ነገር እንዲሆን የሚያደርግ ምክንያት አይደለም ነገሩ እንዲህ አይደለም ሰዎች ቢመከሩ የተነገረው ነገር ክፉ ከሆነ ይቀርላቸው ዘንድ አስቀድሞ ስለሚነገራቸው ይሆን ዘንድ ያለው ወይም የሚሆነው ድርጊት ትንቢትን ይስበዋል ወይም እንዲነገር ያደርገዋል እንጂ ትንቢት ድርጊትን ወይም መሆንን አይስበውም ይህም ማለት አንድን ክስተት እንዲፈጸም የሚያደርገው አስቀድሞ የተነገረለት ትንቢት ሳይሆን ትንቢቱን እንዲነገር የሚያደርገው ያ ነገር የሚሆን መሆኑ በእግዚአብሔር ዘንድ የታወቀ መሆኑ ነው ሰዎች የተነገራቸውን ነገር ሰምተው ቢመለሱ የተነገረባቸው ክፉ ትንቢትም ቢሆን እንደሚቀርላቸው በቅዱስ መጽሐፍ ብዙ ቦታ ላይ ተገልጧል ከፍ ብለንም በእስራኤላውያን በሰብአነነዌ በሕዝቅያስ አሳይተናል። የነነዊ ሰዎች እንደሚጠፉ ነቢዩ ዮናስ ከእግዚአብሔር ተልኮ ትንቢት ስለተናገረ ብቻ በትንቢቱ መነገር ምክንያት አልጠፉም በመመለሳቸው ትንቢቱን እንዳይፈጸምባቸው አደረጉት እስራኤላውያን ደግሞ ከታዖትና ከኃጢአት እንዲርቁና ወደ ፈጣሪያቸው እንዲመለሱ አለበለዚያ በፋርስና በባቢሎን መማረክና ብዙ ችግር እንደሚደርስባቸው ሲነገራቸው ባለመመለሳቸው የተነገረባቸውን ትንቢት እንዲፈጸምባቸው አድርገውታል ስለዚህ ትንቢት የድርጊትን መንስኤ ወይም ምክንያት ሳይሆን የትንቢት መንስኤው ወይም አስቀድሞ እንዲነገር የሚያደርገው በጊዜው ጊዜ ይፈጸም ዘንድ እንዳለው እግዚአብሔር የሚያውቀው ድርጊት ነው ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ድረስ አሜን